Good afternoon ወይም good evening እንደምታውቁበት ሰዓት ደምን አላችሁ ምክንያቱም የላይቭ ቴሌቪዥን አይደለም የሚተላለፈው አዎ ተፈልጋችሁ ዘመናዊ ዩቲዩብ ነው ዘመናዊ ኢንተርኔት ነው ኤኒ ታይም ማየት ትችላላችሁ የኛ ሪአክሽን ስለዚህ እንኳን ደህና መጣችሁ እንዴት ናችሁ ደህና ናችሁ ሰላም ነው እግዚአብሔር ይመስገን ስለዚህ ቱዴም አናዘር ሪአክሽን አናዘር ሪኮመንድ እየተደረገ አዎ በጣም በተደጋጋሚ እናንተ ምርጫ የመጣ ዘፈን ነው ትንሽ ኮሌጅ ይቆየ ነው ግን ያው ትንሽ ሲባል ያው አለማስቀየም ስለ 3 ወር 3 ወር ቆይቷል በጣም ነው እንግዲህ አሁን ግዜ ያው በጣም ያክሽ ነው አለማስቀየም ነው ግን ሪአክሽን ግን እናንተ ካላችሁ ያው ኦዲየንሱ እናንተ ስለሆናችሁ ይሰራል የማይሰራል አይደል እናንተ እናንተ ብቻ ይቻላል ነው መልሱ ብሏል ይቻላል የማዘፈን ነው ማለት ነው ጉቱ አበራ ጉቱ አበራ ሃዋ ሃዋ የሚለው ዘፈን አይ ሰምታችሁ ባለ በጣም ያበደ ዘፈን በጣም ፌመስ አይቻለሁ ስለዚህ ኦሮሞኛ ዘፈን ላይ ሪቮሉሽን ይፈጠራል አዲስ ማለት ነው እግዚአብሔር ይሄን አሁን መስመር ተከትሎ እንትን ቢል ሌላ ታሪክ ውስጥ ነው ካለ በዚህ ሌቭል ኦሮሞኛ ዘፈን እንደዚህ ሰምቼው አላውቅም በዚህ በጣም ደስ ይላል ጋራሚ ጋራሚ ነው ወግሙ ግን ታውቃለህ ነው ማለት ነው አዋና ዋ አዋና ዋ አላውቅም ማል ማል ላይ ግን ባለፈው ንፋስ አገኛችሁ እስቲ ገምቱ አይ በጣም ሰዎቹ ግን ማለት ነው በጣም ኩል ናቸው ስማ እዚህ ግን በጣም ሳልቸው ዲዛይነር ግን ደግ ያየ ነው ሪአክት እናደርጋለን ባላየረስ ነው አይ በጣም ደስ የሚል አይ ዛሬ ባላየረ በጣም ደግሜ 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 ሰምቻለሁ ባላየረ ሳናይ ነው ሪአክት እናደርጋለን ስለዚህ ሁላችንም ክሊፑን አይተናል ከ እኔ አላየሁት ፊላስ ስለዚህ ሳው ምን ግን ያቆ እንዴት እንዳላየሁት አላውቅም ግን አላየሁት ዘፈኑን ግን ዘፈኑ ማን ያቆ በጣም ተዘምቷል ስለዚህ ለዚህ ግን በጣም ዋናው ጥያመጣው ይሄ ቪዥን ኢንተርቴንመንት ነው ቪዥን ኢንተርቴንመንት በሱ ከመጣ በኋላ ነው በሙሉ አሁን ሰማንያ ዘፈኖች በቪዥን ኢንተርቴንመንት ነው ፎሎሚንግ ዘፈኖች እንዳለ በጣም አሪፍ ነው ስለዚህ በጣም ጥሩ ስራ ይሰራው ስለዚህ ማለት ነው ቪዥን ሙዚቃ ያሳየው ያደረገው አዳዲስ ነገር እየሰማው ነው በጣም በዚህ ያለው አሪፍ ነው ቪዥን ዘፈን በጣም ብዙ የሚገርም ዘፈን ነው ቪዥን በጣም ነጭ እኛም ሳይሆን ሁሉም ላይ ሁሉም ላይ ምን ነው ሻለኝ ማለት ጥሩ አዳዲስ ነው አዳዲስ ይመጡ ደግሞ አሉ አዲስ አይነት የተሞኒ ያየንበት ማለት ነው ኦኬ ስለዚህ ማለት ነው ሰከም ሰከም እያለ ከመባታችን ለፍዳችን እናንተ ወደ ላይክ ማድረጋችን ሰብስክራይብ ማድረግ ኮሜንት ማድረግ አትርሱ ሼር ማድረግ ኬር ማድረግ እንዳትረሱ በዛሬ ኢንስታግራም ላይ ደግሞ ኢንስታግራም ላይ መተናል ባይ ዘ ወይ እንደወረደ ብለን እንደወረደ አራት ያ እንደወረደ ከዛ ቁጥሩ አራት አለች እዛ ላይ ሎጋችን ስለምታቆይ እሷለች የገባችሁ ፎሎ አድርጉን እዛ ላይ ደግሞ ኢንሳይደር ነው ኢንሳይደር ነው ኢንሳይደር ቢሃይንድ ውስጣዋቂ ይሉታል ውስጣዋቂ ኢትዮጵያ ሊንኮች ውስጣዋቂ ይሉታል ለዛ ደግሞ ውስጣዋቂ ነው ስለዚህ ማለት ነው ዛሬ ጣም አንድ ሰብስክራይብ ስታረጉ የዶር መልኩ ተናገሩ አዎ እንዳመጣችሁ ምን ነቀው ቪዲዮ እንዳመጣችሁ ኖቲፊኬሽን ለማብራት ያክል ነው ግን ይሄ ዛሬ ግን ዳግም ተወልዳል ዳንሳቸውን
ፋረስ እግዚአብሔር አላ ካሙዳታ አትፋረስ እግዚአብሔር እንዴ እኔ ራይት አይደለም አላ ሪአክሽንስ ነው በደል በደል አለ ማለት ጭካኔ ያው ልብሳቸው ግን በጣም ነው እንደዚህ ግን ማለት እዚህ ነበሩ ራፖች ነው አይደል እህ ኦልድ ስኩል ሂፕ ኦልድ ስኩል ኦልድ ስኩል ነው 70s ነው ቪል ነው አይ ልብሱ ሳይሆን ስታይላቸው ስታይሉ ይሄ ድባቡ የተፈጠረ አብረው ናቸው ምናምን ይሄ ግራፊክ ምናምን ነው አረ በጣም በጣም ሰቀይ ወደም ብለ ይሰሩ ስቲፕ ይበል ላይ ወለ ክላስ ወለ ምን ፈረንጅ ይለበስ ማለት ነው ነው አላ ለዩ ነው ይጃዝ ድምጽ ያደረገው ነው ሲባ
Yemir kurdu sinir bir kurban nasıl çalışıyor? Yemir kurdu sinir. 70 sinir. Yemir ne? 70 sinir. Ne ben mesela grah gibi tutmuyorum. Ben mesela 90 yılında parlattım. İlimsel çuğmanım, çuğmanım, sıfatımınam, zahir. Yani son grah gibi pozisyonum var. Bu bir artist ne kadar fazla diye tam okuran. Anlatam, anlatam bayi bu. Nasıl kalmak gibi? Stil adam olmuyor ki. Fashion ne tarafa self positif asıkar. Ne tarafa mı asıkar bildi? Lağında musun ya tam kurdum. Yusuf zaman namın iyi biter. İlimsel çuğmanım, yanıran ilimsel çuğmanım. Bari de gamı çıktı ya orası. Leyla detail capture tarayacağım lan.
ባራቾን ኤክስፕሬስ ያረው በመንገድ ይወሳል በጣም ደስ ይላል አሮጥም ማርገም እኔ ብናይ በጣም አይተነች ይሆነ በቃ ፐርፌክት ፊውዥን በጣም ፐርፌክት ፊውዥን አቶቺ ያጥሩኛል ያጥሩኛል ሌላ ምን ሊያደርስ ይላል በጣም ምርጥ ግን አሁን ደግሜ ያመሰግናለሁ እንኳን ግን ራስ ተፈንሳል አዎ አዎ ሌላ በእናትህ ትልቁ ችግርኛ አገር በቃ ይሄን የሚያናደኝ ነገር አሪፍ ሲሰማ ሊጠፋ ነው ከዛ በኋላ ታገኝ ማለት አንድ ዘፈን የነገር ከሰማት ሞራል ምልክት የሁሉም ነው በቃ ነው የደው ነቃው ነው በቃ አሪፍ ነው የሁሉም ቆሞ አው የሁሉም ወላይትኛ ማለት ነው የሁሉም ቆሞ ወላይትኛ ምናምን ዶም ነቃው በቃ አስጊ አስጊ የሚገርም ነው አስጊ እየተሸከሙት ነው ያለው ከዛ በኋላ አሁን ደግሞ ሁሉም እኮ ተነሳ አሁን እኮ ችግሩ በጣም ብዙ አርቲስት አለና እንዴት ታምሩ እንዳለ ሆኖ ደግሞ በጣም ደግሞ የሚያስጥ በጣም ብዙ አለ የድሮ ነበር ታደምጡ አሁን እኛ ሆና ማርያም ሆነ ያሰኑ ማለት ደስ የሚሉ ሆነ የድሮ ነበር ማለት ነው ማለት ይጠፍተ ነበር ማን ተሰጥ ነበር አሁን ግን አሪፍ ነው አሁን እንደ አዲስ በጣም ነው ስለዚህ እንትስ ታለኩም ተቀማለው ሙዚቃ አሪፍ ይሆነ ነው ጥሩ ገብ ያለው አዎ ስለዚህ አንተ ተጠንቀቅ ትትረስ ያለው የምትሰራው ገብቷል ድሮ ግን ገብ ይለው ኮኔክሽን ነው የሚያዘፍን ድሮ ግን አሁን ይሄ ዘፈን እኮ ምን እንደሆነ ታውቃለህ ቪዲዮ ሌቭል ላይ ብቻ አይደለም የሚያስደምም በቆንጆ ነው ሰሰው አዎ በደንብ ደረጃ ቁጭ ብለህ እንድትሰማው ነው ስለዚህ እኮ ያቃይ ገብ ስለ እኮ ገጣሚ ማድረግት እንገጥማለን ደራሲው ማሪፍ እንትን እንዳል ገብቷል ክሊፕ የሚሰራው ዳይሬክተር ተጨንቆ ነው የሚሰራው ለምን ጥሩ ገብ ያለው ኦዲተር ስላለ አንተም አውጥተህበት ሰራለህ በደንብ ማለት ከለከሉ ገብቷል የአሜሪካ ኮሪል ምርጥ የሚሆነው እኮ ገቢ ነው አሪፍ የሚያደርገው አሁን ይሄ መጀመሪያው እንደዚህ ሆነ በሚቀጥለው አሁን ዘፈን ቢወጣ ማንም ተንሰስፎል መግዛት አይመቸኩርም ሚቲንግ ሞመንት ነው ስለዚህ መጥተሩን ቶሎ ለመግዛት ሞክራ ስለዚህ የመጀመሪያው ሰራ አሪፍ ነው እሱ ደግሞ ሰቀለው ሌቭሉ ነው ከዚህ በኋላ አሪፍ ነው ቀጣዩት የሚመጣው ፈተና ነው ስለዚህ ያረጋባችሁ አራዲስ አርቲስቶቹ ለራሱ አሁን ከዚህ ወረደ ስራ እንዴት አርጎ ይሰራል አይሰራም ተጠብቃለህ ሰውም የሚጠብቀው ከፍ ያለ ነገር ነው ተመችቶሃል እናት እናት እንቱ አበቃ ሌላ ዘፈን ሊላ ሊላ ጋይ ወራስለም አናዛ ይመሽ ይጣው አሁን በዚህ አመት 3 ወር ነው እኔ ባሬ ማሬ ነው 3 ወር ታዲያ አሁን ሌላ ዘፈን ይዞ መጣ ይከብዳል አይደለም አይደለም እሱ ታዲያ ይጣፋሉ በቃ ጭራሽ ላይ የማይመጡበት ጊዜ አዎ እሱ ነው አልኩት እንጂ እኮ አሁን አወጣ ሳይሆን አሁን አሁን ማጨራ ግን ይቱ በቃ ባመትም ይሁን ሆነ አክል ጊዜ ይሁን ብቻ ዘፈን ቶሎ አላል ጥሩ ስለዚህ ቲንክ ዩ እንደገና ማመስገን ፈልጋለሁ እናንተ ግን እንዴት አስነውኝ እኔ ባባውን አይደለም ዘፈኑ ዘፈኑ ቆይ እናንተ አታዋጡኝ የሚያዋጡኝ ኦዲየንሶች ናቸው ቆይ ልንገር ዘፈኑን ስንሰማው ምናምን ሁሌ አስነደዋል ያጣኝ አስነደዋል ለምን አትሁ ሰነፍነ በቃ ለምን ክሪፕ አለ ይሙ ሰነፍነ ዘፈን ስታይ ነው የምትለው መቼም የሆነ ዘፈን ማየት አይቀርም አይ እኔ ክሪፕ ብዙ አክቲቫል ዘፈኖቹ ነው ዘፈን ሰማል ክሊፕ ነው ዘዋለ ያ ነው ምክንያቱ በቃ ግን እናገርም አሪፍ ነው እንደዚህ አይነት ይሁን ታለጋ ያየው ይመስለኝ ወነ ለበናገር ነው ከዚህ በኋላ ማነግርም ራስ እንትን ብለ እይ ዘፈን ለመቼ ምን ኦዲየንሶች አሉ ኮሜንት አድርጉልኝ ይሄን እንትይ በሪ አለሽ ነው እናንተ አትፈልጉ አገልለና እናንተ ነው ስለዚህ ኦፊሻል ራስ ስለዚህ እንደወረደ ዋንና እንደወረደ ስሪም ኢንስታግራም ላይ ታው እንደወረደ ፎር እና ትረሱ ኢንስታግራም ላይ እንደወረደ ስሪና ዋንና አረጋለሁ አይ ፎር ፎር አስተውዘግበት እንደወረደ አራት ፎር ላይ አራት ስለዚህ ስካውት ስለነበረ ቆይታና የዘፈን ዶክመንት ታረጋችሁ በጣም እናመሰግናለሁ በጣም ኢንጆይ አረግነው ይሄን ኢንተራክሽን የምር በጣም ኢንጆይ አድርገው እንደነሰን እየተፍታታ ነው አሁን የቶሎ ሪአክሽን አልኩ እንደገና አስቀምጥ ደሙ እንዳላችሁ ትዝታ እንዲሆን ደሙ ለዚህ ነው አይደል ትዝታ ነገር እንዲሆን ይፈልግ ለዛ ነው ድሮ ዘፈን ደሙ ነው ኮሚኒቲ አረም ደሙ አይ ድሮ ዘፈን በደም ብሎ ሀላ ጣጋ ብለ አይ የተንቀሳቀሰ ምን አለ አስተያየት መስጠት እናም ሲሆን አብረን ተመልሰን ኢንጆይ እናደርግ ነው ምን ዝማና እስ የተረሱ ምን አይ ድሮ ክሊፖች የሚያስልጡ ክሊፖች ነው ልክ ድሮ ክሊፖች በጣም የሚያስልጡ ቀጣል ጋር ነው ማለት ነው ያያያዝ ነው ጋር ነው ስትሮ አንዴ ማለት ነው ወጣ ብለ ይመክራል ቢሉ ወው ተብ ያለ የሞላ እዚህ ጋር እሱ ክድ ሚጀምራል ማለት ነው እንጂ አረ ወክ ኑራን ሞላ ነው ወይ ነው ይወንዱ ሙጅስ ምን አይኑ ላይ ብቻ ያረጋግልን ላይ ከባ ባን ላይ ብቻ ስለዚህ እንደዛ ነው ያረጋ
የድሮ ዘፈኖች ሪኮሜንድ አሉ። 1980s ኦፒክ ነበር። አዎ 1980s ላይ አሉ ዘፈኖች። ዋው የሚያስብል ነበር። አሁን ትንሽ ህብረት ትሪት አብረጊ ነበር ነው። ህብረት ትሪት ማለት ነው። ታላቅ ፊልም ለማየት ተጠኛ ተስተካክል ትግል ትግል ታማ ተፈቃ ትግል ነው። ከዛ የሚያልቀው ነገር ደግሞ ቲቪ ድንገት ነው ይዘምር እሺ ለዚህ ድምጽ ወንድ ክብር ድምጽ ወንድ ክብር ከዛ ወቁ ዜግነት ክብር ዘምሩ ከዛ ጋር ያልቃል። ግን አሁን ማለት ማን ፕሮግራም ከሚሰሩ ግን ያልቃ ይሻልም አሁን ያልቃል ያልቃ ይሻል ዝም ማለት ፕሮግራም ከሚሰሩ ማለት እኛም ስለዚህ ምን ጨርሰው ነው ደግሞ ማለት ነው ኡታይ ዶሚኖ Adiós, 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 adiós.